ሰዓት ያለቅሳሉ። ወይኔ ለኔ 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 ማንንም አያስብልኝም ለኔ ማንንም ኃይለኝም ለኔ እኔ ግን ለራሴ ያለቅሳሉ። ወይኔ ለኔ ባሻ እስቲ ግባና አረፍ በል እስቲ። በፖሊስ ትፈልጋለህ እንዴ? እኔ እኮ አይደለሁም ያለሚቱ ነብሮ ፍሬንድ ከገፋፋይ ቢየኮል። እኔ ምለው አልተማርክም? እሱማ ይችላልው ያው ጀለስካ ስለሆነ ጨቦቱን ታርፋለሽ ብዬ ተናድጂ። ሰይጣን የመጣው እኮ ነው ባሻ። ሰይጣንሽ መጥቶሽ ምን አለሽ? እኛ ምርጥዬ አረድዬ ሸባናችሁ እንድታርፋቸዋለሽ። እስቲ ፑ እርኩሶ መንፈስ ራቅ፣ ቅዱሶ መንፈስ ቅረብ በይና በስቲ በስቲ። ኦኬ ሸዋዬ ነሽ ማለት ነው። ሸዋዬ ሸዋዬ ደግሞ እሷ ማን ትሆን? እባክህ አንተ ልጅ ለብርቱ ጉዳይ ቀጥሯለች ዘገየውኝ። አዎ አንተ ደግሞ አይገባም በጥሩ አማርኛ አንሂድ ማለት ነው። ባሻዬ ለማን ደስ ይበለው ብለህ ና እንታረቅ ና። ቀቀመኛ በደስታ ነቀነኩት። ከዛ ጉልበቱ ወለቀ። አሁን እኮ ማየት አይችልም። እኔ አሁን ግራ ይገባኝ እንዴት ማየት እንደሚችል ነው። አይ እናት አለ ማንም ከልሎ አልሰጠኝም። ስፈልግ ሰሜን፣ ስቀጥል ደቡብ፣ ከዛ ደግሞ ምዕራብ፣ ስፈልግ ደግሞ ምስራቅ። ስሚ ህዝቡም አገሩም ህዝቤ ነው በቃ። አገሩም አገሬ ነው። ኢትዮጵያዬ ነኝ በቃ። የፖሊሶቹ ነገር ነው እንዴ እንትላለች። ወንዴ ልጅ ተባላሽ እንዴ ባሻ ሳትክ እንዴ? ወይ እኔማ ከነበርንበት ክፍለ ከተማ እኮ በዝውውር መጥቼ ነው። እኔ ምነው አንቺ እንደ ሮናልዶ ለምንድን ነው ከክለብ ክለብ እንደሚዘዋወረው አንቺም ከጣቢያ ጣቢያ የምትዘዋወሪው? አላችሁ እጂ እጂ ምን እንደ ምን እንደ እጂ ህዝብ ለሚያዩ ነገር ዶ አሁን አይባል። ደህና ዋላችሁ። ፈገግ ብል ፈገግ በይ ፈገግ በይ። ደህና ዋላችሁ። እግዚአብሔር ይመስገን። ውይ ደህና ዋላችሁ። አዎ በሉ እንግዲህ ሰበር ሰካ አድርጉት። አረ ፈጣሪ አለ ይቅርታ አድርጉልኝ። የእውቀት ማነስ አንጎል ችግር አለባት። ሰብስክራይብ አድርጎ ለማለት እኮ ነው። ላይክም አድርጉ ላይኬ። አዎ ደግሞ እንትንም አለ ሸርም። አዎ ሸርም አድርጉ። አዎ ይሄ ነው። የዚያን ጊዜ እኛ ቆንጆ ቆንጆን ቆንጆ ቆንጆን ቆንጆ ቆንጆን ለእናንተ በሉ። ደህና ሁኑ። እስከ ዛሬ ድረስ እንደዚህ አይቼሽ አላውቅም ነበር። ይህ ሁሉ ዘመን በፍቅር ጸንቶ መኖር ስሜቱን አስበዋል። ግርማ እባላለሁ። እኔም መሰረት እባላለሁ። አይኑ ቀብለል ሲል ቀብለል ቀብለል ሲል የመስዬ ቆንጆ በቃ ላየላቸው ማለት ነው። ደርባባ ደርባባ ይወልዳሉ እናቷ። በስተርጅና ፈንድቶት ይረፋው። ሌሊቱን ሙሉ ራሄል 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 ስትል ነው የምታድረው። ሄሎ ሲስ፣ ቶሎ ባስቸኳይ ወደ ቤት መምጣት አለብህ። ለእናንተ ለልጆቼ ነው የምኖረው ስትኝ እውነት መስሎኝ ነበር። ምንም የኔ እናንተ የሚባል ጉዳይ የለም። በፍቅር እነሱ ከበለጣችሁ ተለያዩ። ሁሉም ሰው የራሱን ደስታ ይኖራል እንጂ ለማንም አሳልፎ አይሰጥ። ከእናንተ የማይረባ የሰሞኑ ንትርክ ይልቅ የእኛ አቧራ የነካው ትዝታ ይበልጥብናል። እሺ ካንተ አይጠበቅ። እናንተስ ምን ቁርጥ አድርጓችሁ ነው ያለ አፍረት በልጆቻችሁ ሜዳ የምትቦርቁት? እኔስ እዚህ ድረስ አንቺን ተከትዬ የመጣሁት ይሄን ልረዳሻል ወይ? የነሱ ወይ የኛ ግንኙነት ይለይለታል። ውስጤን ግን ፍርሃት ፍርሃት እያለ ነው። ፍቅራችን ተደፍኖ የሚቀር መስሎኝ ነበር። ግራቀኙን አይተን አውጥተን አውርደን ክፉ ደጉን ለይተን እኔና መሲ ልንጋባ ወስነናል።